የኢትዮጵያ ሉዓላዊነት ሊፈታተኑና ሊዳፈሩ የሚችሉ የውስጥም ሆነ የውጭ ትንኮሳዎችን ለመመከት ራሱን በማደራጀት ለማንኛውም ግዳጅ ዝግጁ መሆኑን በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ገለጸ። ማዕከላዊ እዙ ሰራዊቱን አመራር መስጠት የሚችሉና ውጊያን በብቃት የሚመሩ አመራሮችን አሰልጥኖ አስመርቋል። ሰለሞን ደሴ ዝርዝር አለው። በእልህ በወኔና በማንኛውም ጊዜ መስዋዕት ለመክፈል ዝግጁ መሆናችንን ቃል እንገባለን። ዘር፣ ሃይማኖትና ብሔር ሳይል ለዜጎች ዘብ የቆመው የሀገር መከላከያ ሰራዊት በየወቅቱ የኢትዮጵያን ሉዓላዊነት ሊፈታተኑና ሊዳፈሩ የሚችሉ ማንኛውንም ትንኮሳ ለመመከት ራሱን እያደራጀ በተለያዩ ስልጠናዎች አቅሙን እየገነባ ይገኛል። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ሲያሰለጥናቸው የነበሩ የመቶ መሪ አመራሮችን አስመርቋል። ስልጠናውን የወሰዱት የመቶ መሪ አመራሮችም ከአሁን በፊት በነበሯቸው አውደ ውጊያዎች የነበራቸውን ክፍተቶች የሚሞላና ጠላትን የሚያንበረከክ የተሻለ አቅም ገንብተናል ብለዋል። ብርድና ዝናቡ ሳይበግረን ያ ሁሉም ጥሰን አልፈናል እና ለወደፊቱ ደግሞ በጣም በብቃት ለመወጣት ዝግጁ ነን እና መቶ መሪዎች እኛ ቲም መሪዎችንም አጠንክረን ለመስራት ተወዲሁ ግንዛቤ ፈጥረናል። ወደፊትም እንሰራለን። ስልጠናውን ሰልጥነናል። የቀረውን ሰራዊት መቶና ምርጥ ቲምና ምርጥ መቶ እንደምንገባ እርግጠኛ ነኝ። እስካሁን ድረስ በሞራን በጀግና ነው ስንሰራ የቆየን። አሁንም በጀግንነት እንቀጥላለን። የዳሎል ማዕከላዊ እዝ የስልጠና ቡድን ኃላፊ ሌትናል ኮሎኔል መላኩ አበጀ አጠቃላይ ስልጠናውን የወሰዱት ሰልጣኞች ከአሁን በፊት በተደረጉ ውጊያዎች የተሻለ አፈጻጸም ያላቸው፣ ጁንታውን ያንበረከኩና ለቀጣይ ውጊያዎች ልምድ ያካበቱ ናቸው ብለዋል። አዲስ የተመረጡ የመቶ መሪዎች አዲስ አይደሉም፣ ያው የነበሩ ናቸው። በውጊያ የነበራቸው ተሳትፎ በጣም ጥሩ የነበረ ተሳትፎ ነበራቸው። ጁንታውን ከመጀመሪያ ጀምሮ ከጣር ማበር ጀምሮ እስከ ሰቆጣ ጸመራ ድረስ እየመሩ የመጡ መቶ መሪዎች ናቸው። አሁን የነበራቸውን ደካማ ጎን ወይም ጠንካራ ጎን አጎልብተው በተሻለ መንገድ ለቀጣይ ግዳጅ ለመዘጋጀት ያስገባናቸው መቶ መሪዎች ናቸው። ስለዚህ አጠቃላይ ግዳጃቸውን ወይም ስልጠናቸውን በብቃትና በጥራት ሰልጥነው አጠናቋል ብለን እናስባለን። ሌተናል ኮሎኔል መላኩ የመከላከያ ሰራዊት አባላቶች የትኛውንም ጥቃት ለመመከት ከስልጠናው በቂ አቅም ማካበታቸውን በመግለጽ ከህዝቡ ጋር በመቀናጀት ለሀገራቸው ሰላም ለማስፈን ዝግጁ መሆናቸውንም ገልጸዋል። ከህዝብ የወጣ ሰራዊት ነው። ስለዚህ አለ ያለው ተነሳሽነት ምንድን ነው? ያው ያለውን ጥላት ደምሰን ለሀገራችን ሰላም ማስፈን አለብን የሚል ልክና ወኔ ነው ያለው። ከማህበረሰባችን ጋር ተደጋግፈን በጋራ ነው የምንሰራው። ግዳጅም ከመጣ በጋራ ሊፈጽም እንደሚችል እያሰብ ለማንኛውም ጉዳይ ዝግጁ ያለን። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ዋና አዛዥ ሌትናል ጄኔራል ዞሩ በላይ አጠቃላይ ሰራዊቱና አመራሮቹ ያለፈውን ጊዜ ገምግሞ ለመጪው የሚያስፈልገውን ሁሉ ዝግጅት አድርገናል ብለዋል። የዛሬዎቹ ተመራቂዎች መቶ መሪዎች ኢትዮጵያ በቸገራት ጊዜ ጥሪ አቅርባላቸው ሆ ብሎ የመጡ የአዲሱ ትውልድ ፈርጦች ናቸው። ወጣቶቹን ጠላትን በመከላከልና በመልሶ ማጥቃት ከፍተኛ ልምድ ያካበቱ፣ ተዋግቶ ማሸነፍ የሚያውቁ፣ ጁንታውን ከጣምራ በር እስከ ሰቆጣ ያሳደዱ፣ ሰራዊት የመሩ፣ ጠላትን የባረኩ፣ ያቆሰሉ፣ የገደሉ ጀግኖቻችን ናቸው። ተዘጋጅተናል፣ ጨርሰናል። ሁላችንም በዝግጅት ላይ ነው ያለነው። ፊሽካውን የጀመረው ይጀምረው፣ በማሸነፍ እናጠቃልለዋለን። ኢትዮጵያ ታሸንፋለች። የምረቃ ፕሮግራሙ ላይ በስልጠና ወቅት የተሻለ አፈጻጸም ለነበራችሁ ሰልጣኞችና ሰልጣኞች የማበረታቻ ሽልማት የተሰጣቸው ሲሆን የእዙን ሰንደቅ ዓላማና የእዙን ጉዞ የሚዳስስ መጽሐፍም ተመርቋል።